ከዚህ ጋር ታም እንደው እንትና አንሳልቲ እነዚህ የተቀመጡ አራቱም የአራቱ አማራጮችን እንዳሉ ነውና ህዋትና የምርጫው መራዘም እንት እንመልከት። ህዋት በኩል የተነሱ ነገሮች አሉና በህዋት በኩል ያው ምርጫው እንደሚካሄዳለን ነው ይሄ እንዴት ይታያል? ከፌደራል መንግስቱ ፍቃድ ውጪስ ምርጫው ማካሄድ ይቻላል ማለት የምርጫ ቦርድ የፌደራል ምርጫ ቦርድ ባለበት ሁኔታ ክልል ምርጫ ማካሄዱ እንዴት ይታያል? በዚህ የህዋትና ህዋት በራሱ ክልል ላይ ምርጫን የማካሄድ ውሳኔ ላይ የምርጫ ቦርድ ሰብሳቢ ወይዘሮ ቱርካን ግልጽ አቋማቸውን አስቀምጠዋል። አትሊስት በህገ መንግስቱ አሁን ባለው ህገ መንግስትን በለውና ይህ ህጋዊ እንዳልሆነ ተናግረዋል። ነገር ግን ህዋት የኢትዮጵያን ፖለቲካ ሲያነቡ ህዋቶች ያልተገነዘቡት ያለ ነገር ይመስላል። መጀመሪያ ህዋቶች ብዙዎቻችን ጠቅላይ ሚኒስትር አብይ ላይ ጥያቄ ያለን ሰዎች ወይንም ብዙ የጠቅላይ ሚኒስትር አብይ ውሳኔዎች፣ ሐሳቦች፣ እርምጃዎች ላይ ጥያቄ ያለን ሰዎች ወይንም ትችት ያለን ሰዎች ህዋት ተመልሶ እንዲመጣ የፈለግን ይመስላቸዋል። አይደለም ጠቅላይ ሚኒስትር አብይ በአሁን ሰዓት ህዋት መልሶ ስልጣን ከመይዝ አንድነት ፓርክ ያለው የሚሊሊክ አሻንጉሊት ወይንም የጃኖሂ አሻንጉሊት ስልጣን ቢይዝ እንደምንመርጥ አልገባቸው ማለት እውነታው አልገባቸው። ሁለተኛ ጠቅላይ ሚኒስትር አብይ ላይ ካሉን ጥያቄዎች የመጀመሪያ ጥያቄ ህዋሃትን በተገቢው እርምጃ ፍጻሜውን አለማስከድ። ለምሳሌ እኔ ህዋት ትጥቅስካውን እንዲኖረው መፈቀዱ፣ ህዋት ከኢትዮጵያ ህዝብ የዘረፈው ህዋትና ጀነራሎች ከኢትዮጵያ ህዝብ የዘረፉት ንብረት በሙሉ አለመወረሱ፣ የህዋት ባለስልጣን እያንዳንዳቸው ለፍርድ አለመቀረባቸው፣ ይሄ እኮ ነው ከጠቅላይ ሚኒስትር አብይ ጋር አንደኛው ቅራኔያችን አንደኛው ጥያቄያችን። ሶ ህዋት በጣም እውነታውን እያነበበ አይደለም። የኢትዮጵያ እውነታ ከህዋትና ከደጋፊዎቹና ከአባላቶቹ በስተቀር አጠቃላይ የኢትዮጵያ ህዝብ ላይ መናገር የሚቻለው ጠቅላይ ሚኒስትር አብይ ቁሙ ስላለ ፖዝ ስላለ ነው እንጂ ያለ ጠቅላይ ሚኒስትር አብይማ ቢሆን ኖሮ ዛሬ ሌላ ታሪክ ውስጥ ነበር ምን ዛሬ ሌላ አይነት ኢትዮጵያ ውስጥ ነበር ምን ኖሮ። የጠቅላይ ሚኒስትር አብይ ቸርነት ነው ህዋትን አሁን የያዛትን ቀበሌ እንኳን ይዞ እንዲቀመጥ ያደረገው። አንደኛ። ሁለተኛ ይሄ ትንኮሳ አሁን ይሄ በጣም ትልቅ ትንኮሳ ነው። የራስን እድል በራስ እስከመወሰን አይነት ነው ህገ መንግስቱ ላይ ያለው ነው። አንቀሰላስጠኝን ለመምዘዝ የመጀመሪያ እርምጃ ነው እየተካሄደ ያለው። ናው ይሄን ካርድ መምዘዝ ወይም እንደዚህ ጨዋታውን ወደዚህ አይነት ጡዘት መውሰድ ህዋት ሌላ ያልገመተው ነገር አለ። አይቲ ህዋቱ ወይንም ደግሞ የራሱ ደጋፊዎችና አባላት መካከል ትልቅ ስምምነት ያለ ላይክ እንዴት ልበል ስለራስ ጥንካሬ አንደኛ መግባባታቸው አንድነታቸው አንድ የሆነ መስሏቸዋል። ግን እቺን ካርድ ከመዘዟት እቺን ምርጫና ስኪድ ካሉ የሚፈጠረው ነገር ብሎባኩ ውስጣቸው የሚፈነዳውን ነገር ገና አልገመቱትም። በጣም አልገመቱትም። ሶስተኛ ይሄን ነገር በማድረግ ማለት ምርጫውን ለማስኪድ በመሞከር ወይንም ደግሞ የራስን እድል በራስ የመወሰን መገንጠል ምናምን አይነት ጣጣ እንትን ትርክሚርኪውስ ከገቡ ለጠቅላይ ሚኒስትር አብይና ለብልጽግና ምን ያህል እንደሚመች ህዋትን ጠራርጎ ደግሞ እንዳይነሳ ማከለ መንግስት ውስጥ የመምጣቱን ነገር እርሳው። ግን አትሊስት አሁን የያዛትን እንኳን እንዳይቀጥል እንዴት ሊያረጉ እንደሚችሉ አልገባቸው። በፍጹም አልገባቸው። እና አሁን ምንድነው ይሄ አይጥ ሄዳ የድመትን አፍንጫ የመላስ አይነት ነገር ነው? ያን አይነት ነገር ነው ህዋት እየተጫወተ ያለው። የሚያሳዝነኝ አይ ቲንክ ጥይቱ ኦሬዲ ተተኩሶ ከቃታው ወጥቷል። አይ ቲንክ ከንቱን ወጥቷል። የሚመልሱት አይመስለኝም።
ግን ቢመልሱት ይሻላቸዋል። የፈለገውን ነገር አድርገው ቢመልሱት፣ ይሄን የመዘዙትን ጎራዴ የሚሆን የተኮሱትን ጥይት እንደምንም ብለው ቢመልሱት ይሻላል። ያለበለዚያ ይጻጻታሉ ብቻ አይደለም። እነሱ ብቻ ሳይሆን ለልጅ እስከ 7 ወለድ የሚጻጻቱ በትርምጃ መንገድ ላይ ነው ሆነ። ይሄ ነው የሚታይ። በመጀመሪያ ለሁላችንም እንግዳይ ሆኖ ነገር ጃዋር እንዴት ስቲል አክቲቭ ፖለቲካል ፓርቲሲፓንት እንደሆነ ለሁላችንም ግራ ነው። ማለት ዘርዝረን መጨረስ ከማንችላቸው ንግግሮች፣ ወንጀሎች፣ ኢንስቴቢሊቲዎች፣ አለመረጋጋቶች፣ ጥፋቶች ፐብሊክሊ ተመዘገቡ። እሱ እንግዲህ አንድ ጥያቄ። ቀደምም እንዳልኩ ይሄን 4-5-9 አማራጭ ስታቀርብ ለጃዋር አይነት አክተር ምክንያቱም ጃዋር መለስተኛ ሽብርን ይሄ ሴማይ ቴሮሪዝምን ኢን ፕራክቲስ እያሳየን ነው። በተቀናጅ ስርዓት ውስጥ ካሉ ነጋዴዎች፣ ባለስልጣኖች፣ ፖለቲከኞች፣ አክቲቪስቶች እያቀናጀ የሚሰራውን ሽብር ታያለ። ዩ ኖ ሊትራሊ ሴማይ ቴሮሪስት የሆነ ኦርጋናይዜሽን ነው የሚያንቀሳቅሰው። ለሱ በር ከፈትክ እኮ ነው የኔ ጥያቄ ከመጀመሪያው። አንደኛ ሶ ምንም ቢናገር ምንም ቢያደርግ ለኔ የተከፈተው በር ነው ጥያቄ የሚሆንብኝ። ምክንያቱም ውሻ በቀደደው ጂቢ ጋር የጠቅላይ ሚኒስትር በሩን የመክፈት ነገር ነው የሚያሳስበኝ። እና እሱን እስካሁን ለፍርድ ያልቀረበበት ያልተጠየቀበት ስርዓት መኖሩ ነው እሱ አንድ ጥያቄ። ልደቱ በአንድ በኩል በብዙ ነገር የሆነ በተለይ በ ፕሬዚደንት ሳያስ ላይ በሻቢያ ላይ በኤርትራ ላይ ያለው ትንታኔ 100 አይደለም 1000% ስማማለሁ። ፖለቲካውን how he conducts their tactical ደሞ አላያንሶች ምናምን አሉ። እሱን ሳይ ግን ልደቱ የሆነ የእስክንድር ሲንድሮም ያለበት ይመስለኛል። እስክንድር ነጋ ማለት ነው። you know እስክንድር ልክ ልትደግፈው ስትል ፒው ያኔ ራሱን ይወጣ የሚያረጋው ነገር አለና ልደቱ ያ ኦኬ ይሄ ልጅ ከነ ክሪቲካል እንትኑ በቃ መጣ ተመለሰ ምናምን ስትል ታክቲካል አላያንሶች የታክቲካል ስህተቶች አሉ ያረጋል ራሱን። እና እሱ ብቻ ነው የሚያሳስበኝ እንጂ አናሊቲካል እንትን የለኝም። ግን ልደቱም ሆነ ማን ነው ጃዋርም ሆነ ዳውድ በለኝ መረራ በለኝ ማን ከማዕከላዊ መንግስት አቅም አንጻር ከጠቅላይ ሚኒስትር አብይ ካላቸው አቅም አንጻር ምን ሊያመጡ ነው? ባሳለፍነው ሳምንት በቀረበው የሰሞነኛ ጉዳዮቻችን ፕሮግራም የተነሳ በርካታ ተቃውሞዎችና በርካታ ውዝግቦች ነበሩና እንዲሁም በጃፓን ኤርትራ አምባሳደሩት አምባሳደር ስቲፋኖስ ሁላ መልስ የመለሱበት ሁኔታ ነበር። ምንድን ነው ማስተላለፍ የፈለከው ለኢትዮጵያ መንግስትም ለኤርትራ መንግስት እንዲያውም ጦርነት ያወጀ ነው የሚል ነገር ነው የነበረውና እዚህ ላይ ያለ ምላሽ ምንድነው? ሁለት ነገሮች ወደ መልስ ከመግባቴ በፊት አንደኛው ያንቀ እንደምታስተውሰው የኤርትራ ጉዳይ ለኛ እንደ ፓሲንግ ነበር ያነሳ ነው። ዋንኛው የመወያያችን ጉዳይ ያንቀን በኦሮሚያ ክልል ያለው እንቅስቃሴ ነበር። ኤኒዌይ ይሄኛው ነገር ጎልቶ ወጥቷል። ምክንያቱ የተለያየ ነው። እሱን እንመለስበታለን። ሁለተኛ ግለሰብ ጦርነት አይወጅ። ጦርነት ማወጅ ስልጣንም አቀመም እንትን ሌጂቲመሲም ያለው መንግስት ነው። ብዙዎች የጠቅላይ ሚኒስትር አብይ አማካሪ እንደሆንኩ ያወሩ ነው ያርግልኝ። ግን የመንግስት ባለ ስልጣን እንኳን ስላልሆንኩ ጦርነት ማወጅ አልችልም። እሱን የምችል ቀን እናወራለን። ለጊዜው አልችልም። ስለዚህ እኔ ምን ይያልክ ነው ለሚለው ቢያንስ እንደ አንድ ዜጋ ለሁለቱ ፖለቲካሊ አክቲቭ እንደሆነ ዜጋ ለሁለቱ መንግስታት ምለው ነገር አለ። በተለይ ለሁለቱ መሪዎች ለጠቅላይ ሚኒስትር አብይ አህመድና ለፕሬዚደንት ኢሳያስ አፈወርቂ ማለት ነውና ፕሬዚደንት ጠቅላይ ሚኒስትር አብይ አህመድ በእውነት ያረጉት ነገር ባለፈውም ብያለሁ በተለይ ጉዳዩን ከአረቦች ጋር የመጨረሻቸው ስትራቴጂ ነገሮችን በአውሮፓና አሜሪካ መጀመሪያ ማጠናቀቃቸው ከዛ ለፕሬዚደንት ኢሳያስ አፈወርቂም ሆነ ለኤርትራውያን አለቃ ለሆኑት ለአረቦች
በአረቦች በኩል ጉዳዩን መጨረሳቸው በቀዳማዊ ኃይለ ሥላሴ ጊዜም በደርግ ጊዜም ተደርጎ ከማይታወቅ ልዩ የፖሊሲ አፕሮች ስለዚህ የሱ አድናቂ ነኝ። አሁንም ያንን ነገር እንዲከተሉ የአፕሮች መቀጠል አለበት። ግን ያ ፈርስት ፌዝ ነው። ሁለተኛው ፌዝ ደግሞ ምንድነው ምለው ጠቅላይ ሚኒስትር አብይ በነገሮቻቸው በጣም ኢንፎርማል ናቸው። በፖሊሲ ላይ ለምሳሌ ራሳቸውን እንደ ኤርትራ ውጭ ጉዳይ ሚኒስትር ያቀርባሉ። ተቋማዊ የሆኑ ምላሾች ለምሳሌ የውጭ ጉዳይ ሚኒስትር፣ የመከላከያ ሚኒስትር፣ የብሔራዊ ደህንነት ሚኒስትር ከዚህ በፊት የኢትዮጵያ ዲፕሎማቶች የነበሩ በኤርትራ ጉዳይ ላይ ጥናት ያደረጉ የኤርትራ ጉዳይ እኛ ለ50 ዓመት ቢያንስ ዘመናዊት ኢትዮጵያ ከፌዴሬሽኑ መፍረስ በኋላ 50 ዓመት በዚህ ጉዳይ ላይ ልምድ ያላቸው ሰዎች አሉ። አጠገባቸው ብዙ ልምድ ያለ ሰው አላየም በተለይ በዚህ ጉዳይ ላይ። ለምሳሌ የኤርትራ ልኡካን አዲስ አበባ ሲመጡ ታስታውስ ከሆነ አብዛኛዎቹ የልኡካን ቡድኑ አባላት እድሜያቸው ከሰባ ያለፈ ነበር። ከጠቅላይ ሚኒስትር አብይ አጠገብ ግን የነበረው ትንሽ በኤርትራ ጉዳይ ልምድ አለ የምትለው ሰው ዶክተር አርከበ ብቻ ነበር። እና ይሄ አያዛልቅም። ይሄ አንደኛ ልምድ ያላቸው በዚህ ጉዳይ ላይ ጥናት ያላቸው እውቀት ያላቸው ብዙ የተሳተፉ ሰዎች ይሳተፉበት ይህን ነገር። ሁለተኛ ኢንፎርማሊቲው ቀርቶ ፎርማላይዝድ ይሆን የተጻፈ ነገር ኢትዮጵያ ምንድን ነው የምትፈልገው፣ ኢትዮጵያ ምንድን ነው የሚያስፈልጋት የሚለውን ነገር ፎርማላይዝ የማድረግ ለምሳሌ በቅርቡ የኢንዲፔንደንት የኢኮኖሚ አማካሪዎች ካውንስል ነገር በማቋቋም ሂደት ላይ ነው። የኤርትራ ጉዳይም እንደዚህ አይነት ነገር የሚጠይቅ ይመስለኛል። በዚህ ጉዳይ ላይ ለምሳሌ ብርጋዴር ጀነራል ጻድቃን እሳቸው ከህወሓት የተለየ አቋም እያሳዩ ነው። የእሳቸው አቋም ለጠቅላይ ሚኒስትር አብይ የቀረበ እንዲህ አይነት ሰዎች ሳይቀሩ መሰባሰብ አላቸው ማስጠጋት መጀመር አለባቸው። ይሄን ነው ለእሳቸው ምለው እና ነገሩን ፎርማላይዝ ባደረጉት ነገር መጣን ከስህተት ራሳቸውን ከስህተት ይጠብቃሉ፣ ዲቴሎች ላይ ጠንካራ ይሆናሉ። ከዛ ደግሞ ምክንያቱም ስህተቱ ቀላል አይደለም። ለምሳሌ በኔ ግምት በኢትዮጵያ አስተባባሪነት ኤርትራ የጦር መሳሪያ ግዢ አክሰስ እንዳይኖራት ተደርጎ ነበር። እሱን ሁሉ አንስተውላቸዋል። ምንም ቢሆን ይሄ የጎረቤት ሀገር ነው እና ነገ ጦርነት ቢከፈት እኛው በፈቀድነው ጦር መሳሪያ ነው የምንወጋው ማለት ነው። ይሄን ኢንቱ ኮንሲደሬሽን ያደረገ እርምጃዎች እንዲከሰት ጠቅላይ ሚኒስትር አብይ ነገሮችን ከኢንፎርማል ወደ ፎርማል ይሄ በጣም አዳዲስ በሆኑ ሰዎች ብቻ ሳይሆን በዚህ ጉዳይ ላይ የበሰለ ልምድና እውቀት ያላቸው ሰዎች ቢካተቱበት ይሄን ብቻ ነው ብለው ለጠቅላይ ሚኒስትር አብይ። ፕሬዚደንት ኢሳያስ አንድ መልእክት ብቻ ነው ያለኝ፣ እንደ ጓደኛቸው ነብሳቸውን አይማር እንደ መለዘኝ ከዚህ ውጪ ምንም ልህ ነገር የለም በሳቸው ጉዳይ ላይ። ነገር ግን እውነትነቱን ምንም ማረጋገጫ የለንም። የፕሬዚደንት ኢሳያስ አይነት መሪዎች ልክ ለምሳሌ የኮሪያ የሰሜን ኮሪያው መሪ ካየ እሳቸው ሞተዋል ተብሏል በዚህ ሰዓት፣ ግን ከአደባባይ ሲርቁ ሁልጊዜ አደባባይ ላይ ስለሚታዩ ማለት ነው በተለያየ አጋጣሚ። እና የእሳቸው ጤንነት የእሳቸው ህልውና ከአገሪቷ ጤንነትና ህልውና ጋር የተቆራኘ ምንም ተቋም ሌላ ምንም ስለሌለ ማለት ነው፣ ፓርቲ የምትለው ነገር የለ፣ ሚሊተሪ የምትለው የለ፣ ደህንነት ማለት በእንትን ሴንስ ከእሳቸው ህልውና የተለየ ተቋም ስለማይኖር ለዛ ነው የወሬው ግርግር እንደዚህ ጫና የፈጠረው። ይህ ነው ከቀናት በኋላ ዛሬ ማታም ከሁለት ሳምንት በኋላ ተመልሰው ብቅ ሊሉ ይችላሉ። ውሸት ሊሆን ይችላል፣ ኮሮና ስለመጣ ተደብቀውም ሊሆን ይችላል። ግን እንዳልከው በጣም ጠንካራ የእሳቸው ሞት ጠንከር ባለ ዜና ነው እየወጣ ያለው። ከመንግስት ጋር ማለት ከኤርትራ መንግስት ጋር ቀረቤታ ያላቸው የውጭ ጋዜጠኞችም የኢንተለጀንስ ሰዎችም ይህን ዜና እያወሩት ስለሆነ ቢያንስ ታመው ሊሆን ይችላል ወይም ተዳክመው ሊሆን ይችላል። እንዳልኩ ይሄ እውነት ነው ብለን እንጀምርና ለኢትዮጵያ በጣም ጥሩ ከተጠቀመችበት ጥሩ ማጋጣሚ ሊሆን ይችላል፣ መጥፎም ሊሆን ይችላል። አንደኛ አገሪቷ ከተቋቋመች ጊዜ ጀምሮ ከኢሳያስ ውጪ ምንም አይነት መሪ ምንም አይነት ሴሌብሪቲም እንኳን ስለሌላቸው ላይክ አገሪቷና የአገሪቷ ህልውናና የኢሳያስ ህልውና ተቀራራቢ ስለሆነ
የኤርትራን መሞት ያፋጠናል ላይክ መቀበር አክቹአሊ ዊዝ ዘ ካንትሪ ኢዝ ዴድ ግን መቀበሩን ያፋጠናል አሁን የኢትዮጵያ መንግስት ምን ማድረግ ነው ያለበት በተለይ ጠቅላይ ሚኒስትር አብይ ምን ማድረግ ነው ያለበት ይሄን የኤርትራ ሞት ለማፋጠንና ከሞቱ ከኤርትራ ሞት የሚገኘውን ትርፍ ለመጠቀም ማለት ነው ይሄ ነው የሚያሳስበኝ ካወቁበት መጀመሪያ በኤርትራ ውስጥ በጣም ተቀባይነት ስላላቸው ጠቅላይ ሚኒስትር አብይ ሁለተኛ የሚፈጠረው ቀውስ በኤርትራ ውስጥ ብቻ ሳይሆን you know የኤርትራ አለቆች በሆኑት እስካሁን በሳውዲ አረቢያ በአረብ ኤሚሬት ናም ተቀባይነት ስላላቸው ጠቅላይ ሚኒስትር አብይ አንድ ሊያደርጉ የሚችሉት ነገር ቀድመው ሊያደርጉ የሚችሉት ነገር ምንድነው ዜናው ይፋ እንደሆነው ወይም ከዛ በፊት አገሪቷ ውስጥ የሚፈጠረውን ቀውስ ለማረጋጋት በሚል ሰበብ ሰራዊታቸው ማስገባት የኢትዮጵያን ሰራዊት ማስገባት ከዛ በኋላ በመርጫ ይሁን በቅርጫ የሆነ መንግስት ማቋቋም ያ መንግስት ከዚህ ቀደም እንዳልኩ ደግሞ ለኢትዮጵያ ህልውና አደጋ የማይሆን የኢትዮጵያን ጥቅም የሚያስከብር አሰብንም ሆነ ምጽዋን ሁለቱንም ባንድ ጊዜ የሚያስመልስ መንግስት ማቋቋም this is the opportunity this is the perfect time ከዚህ የባሰ ምርጥ ጊዜ እንዳልኩ ከሞቱ ደክመውን ከሆነ ሲሆን ገብቶ መግደል ግን ያው ስለሚወዷቸው ቀለበት ስላረጉላቸው እሱ ሊከብዳቸው ይችላል እሱን እንተውና ግን አትሊስት ከሞቱ ይህን ማድረግ ነገር ግን ስጋት አለኝ ጠቅላይ ሚኒስትር አብይ ይሄን ላያረጉ ይችላሉ ጠቅላይ ሚኒስትር አብይ ይሄን ጊዜ ይሄንን ኦፖርቹኒቲ ታይም ከመጠቀም ለኢሳያስ አፈወርቂ 7 12 40 80 ንድረስ ይያሉ በለቅሶ ጊዜ ሊያጠፉም ይችላሉ ዋናው ሐላፊነታቸው ግን ግዴታቸው ግን በዚህ አጋጣሚ እሳቸው ሲሞቱ ኤርትራን መሞት አብሮ በማስኬድ ከኤርትራ ሞት የሚገኘውን ትርፍ ማጋበስ ይሄ ነው ታሪካዊ ግዴታቸው ይሄን ካላረጉ የተለያዩ ኦፕሽኖች ሊኖሩ ይችላል አንደኛ እሳቸው ጦር ሰራዊታቸውን ባለማስገባታቸው ኦሬዲ መጠነኛ የሆነ የጦር ሰራዊት ቤዝ አረብ ኤሚሬትስ እንዳላት ይታወቃል ኤርትራ ላይ የአረብ ሀገሮች የኢትዮጵያ ታሪካዊ ጠላት የሆኑት የአረብ ሀገሮች ኤርትራ ላይ ቤዝ እስከመመስረት ሊሄዱ ይችላሉ ግብጽን ጨምሮ ጠቅላይ ሚኒስትር እንቅስ ገባ ቼስ ተጫዋች ሙቮች አሉ አይደለም ይሄንን ሙቭ ካልተጠቀሙ ምክንያቱም ሌሎቹ ሀገሮች የረጅም ጊዜ እቅድ አላቸው በአፍሪካ ቀንድ ላይ ግብጽ አሁን በጣም በጣም ጥሩ አጋጣሚ ሊሆንላት ይችላል እኛ ቀድመን እዛ ቤዝ ካልመሰረትን ግብጽ መታ ቤዝ ልትመሰረት ትችላለች ሳውዲ አረቢያ መታ ቤዝ ልትመሰረት ትችላለች አረብ ኤሚሬትስ መታ ብር ኳታር እነዚህ ሊመጡ ይችላሉ ቱርክ እነዚህ ሁሉ ሊመጡ ይችላሉ እነዚህ መጡ ማለት ደግሞ ኦሬዲ ቱርክ ለምሳሌ ሱዳን ላይ ቤዝ አላት ሶማሌ ላይ ቤዝ አላት ኤርትራ ላይ ቤዝ ብትጨምርልህ ሊትራሊ ሰርክል ተደረ ተከበብከ ማለት ባንድ በኩል ደስ የሚለው ዜና ሳውዲ እንኳን አዲስ ቤዝ ልትመሰርት የመን ውስጥም የነበራትን ጦርነት በኮሮና ቫይረስ ምክንያት ቀንሳለች። ስለዚህ ምናልባት ሊሰጉ ይችላሉ። ያ ማለት ግን አንተ እነሱ ሊሰጉ ይችላሉ ስለዚህ እኔ ምንም አላደርግ ማለት አይደለም። You have to make the first move. እንዳልኩት ይሄ እንግዲህ የሚወሰነው አንደኛ በኢሳያስ በፕሬዚዳንት ኢሳያስ ሞት ያርጋው እሳቸው ሞት ላይ እና ደግሞ በኢትዮጵያ መንግስት ውሳኔ ላይ ነው ያለበለዚያ ሁሉም ነገር ክፍት ሊሆን ይችላል ጆር መሐመድ ከኦፌኮ ጋር ያለውን ግንኙነት አሁን ይፋ አደረገው እንጂ በዋነኛነት ዶክተር ፕሮፌሰር መረራና አቶ በቀለ ገርባ ከስር እንደተፈቱ ጀርመን ላይ ተገናኝተው ነበር ከጆር መሐመድ ጋርና ያኔ ጆርም በሶሻል ሚዲያ ላይ ሂንት አድርጎ ነበር ስትራቴጂክ ዲስከሽን ያካሄድ ነው ምናምን ብሎ ያው ከዛ በኋላ የቀጠለው የኦፌኮና የጆር ግንኙነት በተለይም የአቶ በቀለ ገርባና የጆር ግንኙነት በጣም ጦዞ ነበር አይታዋል ሁሉንም ነገርና ፕሮፌሰር መራራ ያው ገለል ያሉ ይመስሉ ነበር አሁን ግን ሙሉ ለሙሉ
አባል ሆኗል ወይንም አመራር something ብቻ አባል ሆኗል ቢያንስና በምርጫ ውስጥ ተሳታፊ እንደሚሆን እያወራ ነው ኦፌኮም አባላችን ነው ብሎ ይዞታል ይሄ ነገር ላይክ ጌም ቼንጀር የሚሉት ነገር አይደለም the game is clear ለምን ብትለኝ ጃዋር ያደረገው ብቻኛ ነገር ምንድነው እስካሁን ያልነበረውን እንቅስቃሴው እስካሁን ተቋማዊ ያልነበረ የሆነ እንግዲህ ኦፌኮን እንደ ተቋም ካየው ወይም የሆነ ተቋማዊ ቅርጽ ይሰጣዋል በተደጋጋሚ ኦፌኮ ላይ ወይንም ፕሮፌሰር መረራ ፖለቲካዊ እንቅስቃሴ ላይ የተደረጉ ጥናቶችን ስታይ ወይንም ኢንተርቪውዎችን ሪሰርቾችን ስታይ ፕሮፌሰር መረራ በጣም ጥሩ ፖለቲካል ሳይንቲስት ናቸው ጥሩ ፖለቲከኛ ግን አይደሉም ጥሩ የፖለቲካል ፓርቲ መሪም አይደሉም የተለያዩ ሪሰርቾች ለምሳሌ በምርጫ 97 ከዛው በፊትም በኋላም የተደረጉ ሪሰርቾች በኦፌኮ ላይ ማለት ነው ልክ እንደማንኛውም የኢትዮጵያ አብዛኛው ፖለቲካ ፓርቲዎች ከሳቸው ውጪ ምንም ስብእና የበታች አመራር የመካከለኛ አመራር ድርጅት ኔትወርክ ዲሲፕሊን ፖሊሲ ክላሪቲ ምናምን የምታይበት ድርጅት አልነበረም እሳቸው ከዛ ቀጥሎ የሆኑ ሰዎች ናቸው ትንሽ በኦፌኮ ታሪክ ውስጥ ጠንካራ የነበረ እንቅስቃሴ የወጣቶች እንቅስቃሴ ሲያደርግ የነበረ ሰውና ብዙ ሪሰርቸሮች ፕሮፌሰር መረራን አይተው ይሄ ልጅ በጥሩ ሁኔታ ብትይዘው ይሻላል ሲባል የነበረው ያሁኑ የአዲስ አበባ ምክትል ከንቲባ አቶ ታከለ ኡማ ናቸው ግን እሳቸው ራሱ ስላል የፕሮፌሰር መረራ አመራርና የፓርቲ አያያዝ ስላልተመቻቸው ወደ ኦህዴድ ተቀላቅለዋል ናው የመጀመሪያ ጥያቄ መሆን ያለበት ፓርቲው ምን ያህል የሾቀ ቢሆን ነው ወደ ኦህዴድ መሄድ ተመራጭ ሆኖ ለኢንጂነር ታከለ ሚለውን ካልኩሌት ማድረግ አንደኛ ሁለተኛ ከዚህ ጋር ተያይዞ በጣም ይገር ሲሰጡ ከነበረው አስተያየቶች ኦልሞስት ያስቀኝ የነበረው አሁን ጃዋር ወደ ፖለቲካል ፓርቲ ስለተቀላቀለና ተቋማዊ እንትኑ ስለ ሞር አካውንታብል ይሆናል ሞር ዲሲፕሊንድ ለዘብ ያለ ፖለቲካ ወደ መሃል ይመጣል ይሄ ኮሜዲክ ከማለት ውጪ ምንም አንደኛ ምንም አይነት የታሪክ ዳራ የለም ፖለቲካ ውስጥ የፖለቲካ ፓርቲዎች ላይ በሚደረግ ጥናት ወይ በተደረጉ ጥናቶች ላይ እንደዚህ አይነት ጽንፈኞችን ማለዘብ አንድ የፖለቲካ ሳይንስ ክፍል ነው ኤክስትሪሚዝም ጽንፈኞችን ማለዘብ ጽንፈኞችን ለማለዘብ እነሱን ፓርቲውስ መክተት ይጣቀማል የሚለው ሌሎችን ጥያቄዎች ሳይመልሱ ማለት ነው ለምሳሌ የምርጫ ህጉን የፖለቲካ ፓርቲዎችን ህግ የህገ አገሪቱ ያለባትን ህገ መንግስት ጥያቄ ሳትመልስ የጃዋር አይነት ሰዎችን political parties መክተት ወይም ያላቸውን ሌሎ ሪሶርሶች ማለት ነው የሚዲያ የፖለቲካ ፓርቲ የገንዘብ ሪሶርስ ሳትመልስ እነሱን ወደ ፓርቲ ብቻ ስለከተትክ እነሱ ለዘብተኛ ወይም ወደ ምርጫ ፖለቲካ መክተት ለዘብተኛ ያረጋሉ ይሄ ኮሜዲ ነው ለምሳሌ ዶናልድ ትራምፕ ነው ያቸው ዶናልድ ትራምፕ ሂስቶሪካሊ የዲሞክራቲክ ፓርቲ ደጋፊ ነበሩ ለኦባማ ከፕሬዚደንት ኦባማ ከነበራቸው ጥላቻና ዘረኝነት የተነሳ ወደ ሪፐብሊካን ፓርቲ መጡ ሲመጡ ሪፐብሊካን ፓርቲ ለዘብተኛ አረጋቸው ወይስ እሳቸው ፓርቲውን ጽንፈኛ አረጉት? የሆነው the reverse ነው የሆነው። ምክንያቱም በሶሻል ሚዲያ ፓወራቸው በገንዘባቸው ባላቸው ዝና ተጠቅመው ፓርቲውን የፓርቲውን ጽንፈኛ ወገን ነው ወደ ሌላ አቅጣጫ ያወሰዱት። ብሬግዚትንም ልታዩት ይችላል። ብሬግዚትን በዋነኛነት እንደ አጀንዳ ሲያንቀሳቀስ የነበረው ዩኪፕ ይባል የነበረው ፓርቲ ነው። ዩኪፕ ከኮንዘርቫቲቭ የእንግሊዝ ፓርቲ ጋር አብሮ መስራት ሲጀምር ጽንፈኞቹ ዩኪፖች ለዘቡ ወይስ ኮንዘርቫቲቮቹ መስመር ሳቱ ስትል ያ ነው የሚሆን። አሁንም ጃዋር ሲገባ በገንዘብ ይበልጣልን ፕሮፌሰር መረራን በሶሻል ሚዲያ ፓወር ይበልጣል በዝና ይበልጣል ለምሳሌ 67 ቻፕተር ለአዲስ ስታንዳርድ በሰጠው 67 ቻፕተሮች አሉን በእነዛ ቻፕተሮች አካውንታቢሊቲያቸው ለፓርቲው ነው ለጃዋር አሁን ፓርቲው ለጃዋር ንብረት ነው የሚሆነው ጃዋር የሰራውን ወንጀል ጃዋር ያለበትን ማንኛውም እኩይነትና ክፋት ፓርቲው ማስፈጸሚያ ነው የሚሆነው እንጂ ኢንስቲትዩሽናላይዝድ ነው የሚሆነው እነ ፕሮፌሰር መረራ ትልቅ ሹቀት ውስጥ ነው የገቡት እንደ እሱ ይሄ ጌንድ
ጃዋር ያው ሽብርተኝነትን ቀልቀል ያረገ ነው ይንቀሳቀሰው ይሄን የሚቀላቀለውን አሁን ኢንስቲትዩሽናሊ ነን ቫይለንት ነኝ ማች ሞር ኢትዮጵያኒስት ነኝ ሲሉ የነበሩት የፕሮፌሰር መረራ ካሁን በኋላ ስራቸውም ይሆነው የጃዋርን ወንጀሎችና አጸያፊ ስራዎች መከላከልን ኦሬዲ ጀምረውታል ምንም ወንጀል የለበትም ዜግነቱም ጉዳይ የኢትዮጵያ መንግስት ይጠይቃው ምናምን ይያሉ አክቹአሊ የጃዋር ፓፔት ሆነዋል አሁን አሁንም የሚቀጥለው በዚህ መልኩ እና ጃዋር ለዘብተኛ ሳይሆንም ይሆነው ኢንስቲትዩሽን ካባ ያለው የተቋም ካባ የለበሰ ሰማይ ሽብርተኛ ሆኖ ነው የሚቀጥለው ስለዚህ ይሄን የሚሉ ሰዎች ጃዋር ወደ ፖለቲካ ፓርቲ ስለገባ ወይም ወደ ምርጫ ስለገባ ለዘብተኛ ይሆናል የሚሉት ፖለቲካል ሳይንስ ነው ያቆም የፖለቲካ ምንም የፖለቲካ ክሉ የሌላቸው ሰዎች ናቸው ይሄን ነው ማለት ምላሹ ግን ያንን አይመስልም ለለ ሐሰም እኔ ይሄን ነው የሚያሳስ ምንድን ነበር ማረግ የነበረበት አሁን መጀመሪያ የምታደርገው ነገር እንዳልኩ ከህዝብ ጋር ኡነት በኡነት መነጋገር አለበት ምን አይነት አደጋ እንዳለ አንተ ሌላ መረጃ ይዛ ህዝብህ ሌላ ነገር እየገመተ ሊሆን አይችልም መንግስት ኡነትን ያው እንደምናቀው ብልጽግና ኢሃደግ ከጠቅላይ ሚኒስትር አብይ ጀምሮ ኡነት የለመዱ ሰዎች አይደሉም ኡነትን የሚያቆ ሰዎች አይደሉም ይገባኛል ኡነትን በእውነት ፖለቲካን ማድረግ የሚችሉ ሰዎች ላይሆኑ ይችላሉ ከባህላቸው አንፃር አሁን ግን የእውነት ሰዓት ነው የምንወሻሽበት የምንደባበቅበት ሰዓት አይደለም ለፖለቲካ ጥቅምም ይሁን ህዝብ ለማረጋጋትም ይሁን ለምንም ይሁን የውሸት ሰዓት አይደለም ስለዚህ እውነቷን እንነጋገር በግልጽ ይሄን ያድርግ የመጀመሪያው እርምጃ ሁለተኛ የሚወሰደው እርምጃ አገር አቀፍ ፖሊሲ ይኑረው አገር አቀፍ መልክ ይኑረው አገር አቀፍ አደረጃጀት ይኑረው ብሔራዊ ጥያቄ ነው ብሔራዊ ምላሽ ነው የሚጠይቀው እንዳልከው ክልሎቹ ምን አይነት የተዘበራረቀ ምላሽ እየሰጡ እንደሆነ እናያለን ስለዚህ ይሄ ነው የሚያሳስበኝ 28 ሚሊዮን ህዝብ አንደኛ ይሄን ነገር የነገሩት መጀመሪያ ለፈረንጅ ለውጭ ሀገር ለእርዳታ ሰጪ ድርጅቶች ይሄ ነገር ግን ባለቤቱ የኢትዮጵያ ህዝብ ስለሆነ መጀመሪያ ሊነገረው የሚገባው የወረርሽኙ ጥያቄ የተጋፈጠ ያለው ህዝብ ስለሆነ ከህዝብ ጋር እውነቱን እንነጋገር እናሸንፋለን ከዚህ ውስጥ እንወጣለን የሆነ ስብከት አይደለም ያስፈልገው እውነት ነው የሚያስፈልገው እና እሱ ነው ይሄ ሁለት ነገር ነው የሚያሳስበኝ ነው ቁጥር አሁን አልተገለጸም እንጂ ጠቅላይ ሚኒስትሩ ለተለያየ ጊዜ መግለጫ እየሰጡ ነው ከባድ አደጋ ከፊታችን አለ የማጆች ቁጥር ሊጨምር ይችላል አትደናገጡ እንደዚህ የሚሉ ነገሮች አሉ እሱንስ እንዴት ታየዋለህ ስብከት ነው ለኔ ባለፈውም ብያለሁ ደግሜ ላለው ጠቅላይ ሚኒስትር አብይ በሰባኪነትና በጠቅላይ ሚኒስትርነት መሃል ተምታቶባቸዋል ያ ደግሞ ችግር ውስጥ እየከተተ ነው እሳቸው ብቻ ሳይሆን መንግስታቸው ብቻ ሳይሆን ኢትዮጵያን አደጋ ውስጥ እየከተተ ነው ስብከቱን ያቆሙት ስብከቱን አቁመው እውነት እንነጋገር በግልጽ ምን ያህል ሰው ነው ሊታመም የሚችለው የኢትዮጵያ መንግስት አቅም ምን ያህል ነው የእርዳታ ማሰባሰቢያ ህዝቡን እያስተባበሩ ነው እሱም ህዝቡ ምላሽ እየሰጠ ነው ግን ምን አይነት አደጋ ነው በቁጥር ልክ ለፈረንጆቹ ይህን ያህል ብለው እንደነገሩት ለእኛ ምንገሩንና ተማምነን ምን አይነት እርምጃ እንደምንወስድ እንነጋገር ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።